ሰላም የዩቲዩብ ቤተሰቦቼ ዛሬ ደግሞ ኦትሚል ኩኪስ ይዤላችሁ መጥቻለሁ። አብረን እንስራው። ይሄ የምናየው ኦትስ ነው ወይንም አጃ፣ የተጨፈለቀ አጃ፣ ዱቄት፣ ቅቤ፣ ብራውን ሹገር፣ ነጭ ስኳር፣ ቀረፋ ወይንም ሲናመን፣ ጨው፣ ቤኪንግ ሶዳ፣ ቫኒላ፣ እንቁላል። እሺ አሁን እንግዲህ መቀላቀል እንጀምራለን። መጀመሪያ የምንቀላቀለው ሊኩዊዱን ነው። አሁን እንቁላላችን እዚህ አለ። ቫኒላ አለ። አሁን ከዚህ ቀጥሎ ቅቤያችንን ነው። ቀጥሎ ስኳራችንን እንጨምራለን። ብራውን ሹገራችንን እንጨምራለን። እንደዚህ እያደረግን ከቅቤው ጋር ሁሉም እንዲዋሃድ እናደርጋለን። በኋላ ፍላወሩ ከገባ ስለማይመቸን ወይንም በእንትን መምታት ይቻላል፣ በመሽን። እኔ ግን በእጄ ነው ፕሪፈር የማደርገው። አሁን በዚህ በውስጥ ገባውበት ከደረግን በኋላ ሲናመን፣ ቤኪንግ ሶዳ፣ ጨው፣ ፓውደሮቹ መግባት ይጀምራሉ። ቀስ እያል አሁን ዱቄታችንን እንጨምራለን። እንዳይቦን ቀስ እያለ ለመቀላቀል ያህል እንጂ እንደ ዳቦ ማሸት ምናምን አያስፈልገውም። ይሄ እንዳለ ቅቤ ነው፣ ውሃም የለው ምንም የለው፣ እንቁላልና ቅቤ ብቻ እና ይሄ ነው ሚክስድ ኩኪስ። በጣም ያጣፍጣል። የቆንጆ ኩኪስ ነው። ልጆች ይወዱታል፣ አዋቂም ይወደዋል። እንዴት ስሙዝ እንደሆነ አያችሁት? በቃ እንዲህ ስሙዝ ከሆነ በኋላ ይሄ በተር ኩኪስ ማለት ራሱ ይሄ ከዚህ በኋላ አሁን እሱን እንጨምርበታለን እንጂ በተር ኩኪስ ይሄ ራሱ። አሁን አጃችንን እንጨምርበታለን። እሱንም ቀስ ብለን እናቀላቅለዋለን ማለት ነው። ትዕግስት ትጠይቃለች ትንሽ፣ ግን መቀላቀሉ አይቀርልም።
ሃርድ ነው። እንደዚህ ሃርድ መሆን አለበት። አሁን የኩኪ ሽት ላይ እንገለብጠዋለን። ዘስመጣ አሳያችኋለሁ ዘፍቼ። አሁን ኩኪሳችንን ማዘጋጀት እንጀምራለን። እንደዚህ በአይስክሪም ካፕ አሁን ይሄ እንዲህ ስናወጣው እምቢ ካለ ውሃ ሞቅ ያለ ውሃ ውስጥ እንደዚህ ነከራ አድርገን አሁን እዚህ ጎኔ ውሃ አለ ላይ ታያችሁ ይችላል። እሱስ ነከራ አድርገው እንዲህ ብላ ዱብ ትላለች። ዱብ ስትላያችኋል። አሁን እንደዚህ አድርገን ሞቅ አድርገን እናመጣታለን ወዲያው። ምክንያቱም ቅቤ አለቅም ሊይዝ ይችላል። ኦኬ አሁን ትንሽ ውሃ በእጃችን ጠቅ እናደርግና እንደዚህ እናደርጋታለን። ውሃ እንዲህ ትንሽ ውሃ አድርገን እንዲህ እናደርጋታለን። እጃችን ላይ እንዳትጣበቅ ሁሉን። ይሄ ትልቅ እንትን ነው፣ ሲወጣ ትልቅ ነው የሚሆነው። ኦኬ አሁን 375 ከ8 እስከ 10 ደቂቃ 8 ደቂቃ ትሞክሩና 10 ደቂቃ 10ኛው ላይ ጨምራላችሁ። ይኸውላችሁ እንግዲህ ኩኪሳችን ደረሰ። አሁን እንግዲህ እናየዋለን። አውጥተን ይሄን ይመስላል። እንግዲህ ይኸውላችሁ ኩኪሳችን ይሄን ይመስላል። ያው ስታወጡት ይሄ እንደዚህ ነው፣ ጎልደን ነው መሆን ያለበት። ከዚህ በላይ ከቆየ አረረ ማለት ነው። እና ከ8 እስከ 10 ደቂቃ 8 ላይ ትሞክሩታላችሁ። ካልበሰለ ወደ 10 ደቂቃው ትሄዳላችሁ ማለት ነው። እና ኩኪሳችን ይሄን ይመስላል። እቺኛዋ ቀላል ናት። አይ ሆፕ ትሞክሩታላችሁ። ስላያችሁኝ በጣም አመሰግናለሁ። ሰብስክራይብ ማድረጉን አትርሱ። እግዚአብሔር ይስጥልኝ። ደህና ቆዩ።